كهون يادر رجني على نو مدرنا مجمعريا يالله فطر مقام قبلنا سكاون درس بقول ما عندهم لا يهونن ببودنهم هونن كلب قامه هيد فوتبول مايت تلعب تلعب فوتبول زندرو ياو انتنو لاي ديكوي زيليغو لاي ديكوي مكتلو عمت جن بدن بتتناقر من هيد بتن او وأنا important to give a sport in the Nakaido budget. The budget is a sport in the Nakaido budget. The budget is a sport in the Nakaido budget. The budget is a sport in the Nakaido budget. The budget is a sport in እንካራ ጎን አሉን እናጠና እንትን እናለዋለን እሱ ላይ ደካማ ጎናችን ደግሞ በተቻለ መጠን ያረምን ለመሄድና እንግዲህ ትንሽ ያው ሁሉ ጊዜ ማንንም ሰው ወደ አመራር ላይ ሲመጣ የተሻለ ስራ ለመስራት እንትን ሊታጠር ኮርስ ባለበት ለማስኬድማ የበፊቱም ያስኬደዋል እንግዲህ የተሻለ ስራ ለመስራት ደግሞ የራሱ ሆነ እንግዲህ ብዙ በርካታ ነገሮች አሉ እንግዲህ እስካሁን የሰራናቸው ብዙ አይደለም አሁን ዛሬ ለመናገር ማይበቁ እኔ ያው እንግዲህ ወደፊት እንሰራለን ብለን ያው እንደ ቦርዱ ጀምረን ብዙ ነገሮች መፈተሽ ጀምረናል ያሉን አትሌቶችን ለማናቸው በምን በምን ዲሲፕሊን እንግዲህ እነዚህ አራት የስፖርት እንትኖች ናቸው በፉትቦል በአትሌቲክስ እና በሃንድቦል እንዲሁም በቦክስ ነው ቦክሱ አይተሽ እንደሆነ ጠንካራ እንትን አለው አትሌቲክሱም ያው የበፊቱም ጠንካራ ነው አሁንም ያሉ አሉ አሁንኛ ያያየን ያለነው በሁሉም ዲሲፕሊን በተለይ እንግዲህ በአትሌቲክሱ ከበጣሽ እኔና የኔ ጓደኞች ብዙ ነገሮች እናቃለን ነው ማን ነው ምን መደረግ አለበት በማራቶን በ10000 በ5000 በውርወራም በዝላውም በምናምን ኬፍ መምረጥ አለብን የሚለው እየገመገምናቸው ነው የመጀመሪያ ቁጥር አንድ ስራችን መሆን ያለበት ብለን ወሰኑ አደኛ በስፖርቱ ላይ ያለው አመራር ያ አመራር ደግሞ ቀጥሎ ያለውን እንዴት ነው አሰልጣኞቹን ራን ያረጋቸዋል አሰልጣኞቹን እንዴት ነው እየመራቸዋል አሰልጣኙ ደግሞ እንዴት ነው አትሌቱን እየመራው አትሌቱን እንዴት ነው መልምሎ አምጥቶ አሰልጥኑ ያበቃው እነዚህ ነገሮች ናቸው ነው እንጂ እኛ እንግዲህ ካንደ ቦርድ ታች ወጡ ታይድረስ ይሰራል ማለት አይደለም የግድ ነው አሁን እኛ ዛሬ ለምሳሌ አላውን ስለ ቴክኒክ ነው አሁን ቴክኒካል ቲም ነው ማለት ቴክኒካል ቲም በፉትቦል ቴክኒካል ቲም በአትሌቲክስ ቴክኒካል ቲም በሃንድቦል እና እንዲሁም ቴክኒካል ቲም በቦክስ ያስፈልጉናል እነሱ ማንን ይመርጣሉ አሰልጣኙ አሰልጣኙ ማንን ይመርጣል ተወዳዳሪ አትሌቱ ይሄን ነው ክለቡ አሁን ኦሜድላ ስፖርት ክለብ ስናይ ስለ ብዙ ሺህ የሚቆጠሩ የኢትዮጵያ የፌደራል ፖሊስ ሰራዊትን ነው የሚወክለው ይሄ ሰራዊት ደግሞ በዚህ ክለብ ስሙ እንዲጠራለት ይፈልጋል ለመሸነፍ ለምን ሰፖርት ሲያረጋ ሰፖርት ማለት በፋይናንሻል ሞራሊ ማነው ሞራሊ ወይንም እንትኑ አይደል ይሄን ስለዚህ የሚጠበቅብን በሁሉም ረገድ የተሻለ ውጤት ለማምጣት የግድ ይላል እንደ ፌደራል ፖሊስ እንደ ኦሜድላ ባጀት ያስፈልጋል ባጀት ደግሞ ያው at the end of the day ከሰራዊቱ መዋጮ ፌደራል ፖሊስ ከሚመደበው ያው የመንግስት ባጀት ምክንያቱም ስፖርትን በአሁኑ ሰዓት ስፖርት በጣም በከፍተኛ ገንዘብ ነው የሚመጣው ወደ ፉትቦል ስትሄጂ ከፍተኛ የሆነ ዋጋ የሚጠይቅ ነው አትሌቲክስ ከፍተኛ ቦክስ ከፍተኛ ለማቴሪያል ግዢ ለአትሌት ደግሞ ለኪሱ ለእንትኑ በቃ ኦፍኮርስ ስፖርተኛው ጋር ግን ስንሄድ ፎከስ የምታደርገው ገንዘቡን ሳይሆን ፎከስ የምታደርገው ሙያው ግን እኛ ደግሞ ምንድነው ከኋላ ሆነን ይሄን ነገር ለዛ ለሚጣጣርበትና ለዛ ለማሸነፍ ለሚሄድበት መንገድ እኛ ሰፖርት እኛ ደግሞ ያንን ልናግዝ ይገባል
ሌላ ትልቅ ክለብ ነው አሁን ትልቅ ነው አሁን መንገጫ ገጫ አለ በመሃል ግን ይሄን ትልቅነቱን ብዙ ሺ የኢትዮጵያ ፖሊስ ሰራዊትን እንደመወከሉ የተሻለ ክለብ ሆኖ አሸናፊ ሆኖ ምናልባት እንግዲህ አንዱ ከታርጌታችን በፉትቦል በ2016 ወደ ፕሪሚየር ሊግ ለመግባት እንግዲህ አንዱ ከቀዳችንና ጥረት ከምናደርገው አንዱ ቦክሱ ኦፍ ኮርስ በጣም የኦሜድላ ቦክስ ሁሉ ጊዜ ፊት ላይ ነው ያለው እሱን በደንብ ማጠናከር ብዙ የኦሎምፒክ ሻምፒዮን ወደ ኦሎምፒክ የሚሳተፉ ለዓለም ሻምፒዮን የሚሳተፉትን ማብቃት ነው በአትሌቲክሱ ልክ እንደ በፊቱ በማራቶን በ10ሺ በውርወራውም በአጭር ርቀቱም በሁሉም የተሻሉ ልጆችን ዘር ማቅረብ ትሮኮ የፖሊስ ሰራዊት ሃንድቦል እኮ የነምበር 1 ሃንድቦል አሁን እሱን በደንብ እንትን አዘ ሴም ታይም ምናልባት ከዛሬው ውይይታችን ላይ ተሽ እንደሆነ ብዙ እንትን አቅም የማይጠይቁ ስፖርቶች አሉ እንደ ቴብል ቴኒስ ሊሆን ይችላል እንደ አንዳንድ ስፖርቶችንም ደግሞ እንደበላልቃል ይሄንን ዝልሽ በፖሊስ ውስጥ ለዚክ በጣም የሚችሉ የሚበቁ የግድ ከወዲያ ሄደን ምንቀጥራቸው አይደለም ፖሊስ ሆነው ጥሩ ኳስ ተጫዋቻል ፖሊስ ሆኖ ጥሩ ሯጫል ፖሊስ ሆኖ ጥሩ ቦክሰኛል እነሱን እናጣለን እና ስፖርቱን በዚህ ለማምጣት ነው እንግዲህ ጥረት ምን